ምዕራፍ 11 ቁጥር 39 የሚበልጥ ነገር ቁጥር 39 እና 40 እነዚህ ሁሉ ይላል አይደል? እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አይቷልና። ስለዚህ አሁን ምን የሚል ነው እንግዲህ ምን ነው? አንዳች የሚበልጥ ነገር። ከዘፍጥረት ምዕራፍ 1 ጀምሮ ያሉ የእምነት አባቶችን ይዘረዝራል መጽሐፍ ቅዱስ። ገና ከዘፍጥረት እኛ ምን ቀናባቸው የእምነት አባቶች ልክ ነው አንዳንድ ነገራቸው እግዚአብሔር ስለተጠቀምባቸው በዛ ኪዳን በዛ ስርዓት እነዛ ወንድሞች እንቀናባቸዋለን። እዚህ ቤት ያለ ሰው በዚህ አዲሱ ኪዳን በተሻለውና በሚበልጠው ኪዳን ውስጥ ስለራሳችንም እግዚአብሔር ናቹ ያለንን ማወቅ ጥሩ ነው። ናቹ ያለንን መቀበል ጥሩ ነው። አሁን ዘረዘራቸው ለምሳሌ የዘረዘራቸው የእምነት አባቶችን ነው። ምዕራፍ 11 ከቁጥር ጀምሮ እምነት ምን ማለት እንደሆነ ተናገረ። ከቁጥር 1 እስከ 3 ቁጥር 4 ላይ ከአቤል ጀመረ። በርግጥ አቤል የመጀመሪያው አማኝ አይደለም። የመጀመሪያው አማኝ አባታችን ወይም አባታቸው አዳም ነው። አዳም የመጀመሪያው አማኝ ነው። ለምን? አቤል እምነት ከመስማት ነው። ስለዚህ አቤል ተብሎ መጀመሪያ ሲጀመር አዳም እንዳይጠፋችሁ ብዬ ነው። አዳምም የእምነት አባት ነው። ምክንያቱም አቤል በኋላ ከገነት በኋላ የተወለደ ልጅ ነው እና እምነት ከመስማት ነው። ስለዚህ አቤል እምነቱ ዝም ብሎ አይመጣም። የሆነ የሰማው ነገር አለ። ልክ ሙሴ ግብጽ አገር ላይ አደገ። ቤተ መንግስት ውስጥ ግን ሲያድግ ከወገኖቹ ጋር መከረ። ወገኖቹ መሆናቸውን የነገረው አለ። አምላክ እንዳላቸው የነገረው አለ። ይታወቃል። ጡት እያጠባች ተቀጥራ ያሳደገችው እናቱ ነች። ለዚህ አንተ እስራኤላዊ ነህ ከነሱ ጋር ብላ የነገረችው ነገር አለ። እምነት ሁልጊዜ ከመስማት ነው የመጣው። አቤል ሲጻፍ አቤል እምነትን የሰማው ከቤተሰቡ እንደሆነ እናቃለን። እርግጠኛ ነኝ አባትና እናቱ ናቸው። ለምን? እግዚአብሔር አዳምና ሔዋን በረገመበት ቀን ላይ እባቡ ሴቲቱ ከዛ አዳም ሴቲቱ ወሚስቱ ስትረገም ሰማ። ሲሰማ እርግማን ውስጥ ተስፋየ። እባቡ ሲረገም ተስፋየ። እና ከሴቲቱ የሚወለደው እሱ ራስን ይቀጠቅጠዋል ተባለ። እዛው አዳም ተራውን ቆሞ እየጠበቀ ለባቡ ተነገረው። ለሰይጣን ለወደቀው መልአክ ማለት ነው። እባብ ሲባል የመሬት እባብ አይደለም፣ የወደቀ መልአክ ነው። በጣም ስማርት ነው። ጥበቡን ሁሉ ያረከሰ መልአክ ነው ከሴትየዋ ጋር ያወራው። እና ያ መልአክ የወደቀ መልአክ ሰይጣን ወይም ዲያብሎስ የሚባለው የቀደመው እባብ ያሁኑ ዘንዶ የሚለው ሲረገም አዳም እዛው ቆሞ እየሰማ ነው ላይቭ። ከሴቲቱ የሚወለደው እሱ ራስን ይቀጠቅጠዋል ሲል ወዲያው አዳም ለሴትዮዋ ስም አወጣ ብለናል። ሴቲቱን ምን አላት? እማትረቢ ብሎ ነው ያወጣላት? ኧረ አይደለም። ያሳተችውን ሴት እሷንም እባቡ እሱንም እሷ ያሳተችውን ሴት ምን ብሎ ስም አወጣላት? ሔዋን አላት። አዳም ሚስቱን ሔዋን አላት። የሕያዋን ሁሉ እናት አላት። በሴቲቱ ስለሚመጣ ዘር ሲነገር አዳም አመነ። የመጀመሪያው አማኝ አዳም ነው። ለቤተሰቡ የሚያወራው እሱ ነው። ስለዚህ አቤል ስለዛ ከአባቱ ስለሰማው ነገር ከዚያ ተነስቶ አመነ እና ያን የሚመጣ ዘር የሚተካ በጋ ቀረበ። የእግዚአብሔር በግ አመነ። ማመኑን የሚያሳይበት ከበጎቹ በኩሩን አቀረበ። በኩር በግ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። በአቤል መስዋዕት ውስጥ እግዚአብሔር የኢየሱስን ፎቶ አየ። የልጁን ፎቶ አየ። ያ ሰውዬ ቃየል ብሎ ጠባ አርጎ ላቡን ያመጣው መስዋዕት ነበር። የምድር አራሽ ነበር ይላል። ፍራፍሬ ፍሩት ሳመጣለት ብሎ አንዴ ተክሎ ፍሬ ለማግኘት 78 ዓመት ጠብቆ የለፋውን አመጣ። አቤል ያለፋበትን ቁጭ ብሎ በጎቹ ሲራቡ እያየ አንዱን አምጥቶ ሲሰዋ እግዚአብሔር በግ ውስጥ ልጁን አየ። መስዋዕቱን ተቀበለ። እና የመጀመሪያው እንግዲህ ከአዳም ቀጥሎ አቤል እያለ ይመጣል። ሄኖክ በእምነት ተመሰከረ። እንግዲህ ሄኖክ ምን ቀናበት ሰው ነው? ሄኖክ ታውቃላችሁ፣ አካሄዱን ከእግዚአብሔር ጋር ስለነበረ የተሰወረ ሰው ነው። ሞትን ሳይቀምስ የተሰወረ ሰው ነው። ልክ ዛሬ ጌታ ኢየሱስ ቢመጣና ብንነጠቅ ብዙዎቻችን ሞት ምን እንደሆነ ሳንቀምስ እንደምንሰወር ከዚህ ዓለም ሄኖክ ከእኛ ብዙ ሺህ ዓመት በፊት
አማኞች ወደፊት የሚሰወሩትን መሰወር ተሰወረ። ሄኖክ ቤተክርስቲያንን ይወክላል። ኖህ እስራኤል ከመከራው የሚተርፉትን እስራኤልን ይወክላል። መከራው ሳይመጣ በሰባተኛው ትውልድ ሄኖክ ተሰወረ ቸርች እንደመነጠቅ። ከዛ በኋላ ደግሞ መከራው መጣ የጥፋት ውሃ። ኖህ ግን በዛው ውስጥ አለፈ። በመከራው ውስጥ የሚያልፈው ማይነጠቀው እስራኤል ለመሲሁ የተዘጋጀ ህዝብ። እንደዚህ ነበረ እና ተመሰከረላችሁ። ሄኖክ በጣም የሚያስቀና ሰው ነው። እዚህ ውስጥ መካከል ወይኔ ሄኖክ የሚል ሰው አለ? ታድሎ ተሰወረ። ጥሩ ነው። እሺ፣ በነገራችን ላይ እኛ ተሰውረናል። አይ ስለምትቀኑ እኮ ነው። ቤን ወይኔ ሄኖክ ተሰወረ። ሄኖክ እኮ ከሰው መሃል ነው የተሰወረ። አንተ እኮ ሰው መሃል ሆነ ተሰውረሃል። ተጽፏል። ኧረ እኔ ይበልጣል በሉኝ በማርያም እላችሁ መጻምኑ ታቃል። እናንተ አለ ጳውሎስ አሉ ተሰፍልፎ ይነካሉ ይዳሰሳሉ። ህይወታችሁ እኮ በእግዚአብሔር ዘንድ በክርስቶስ ኢየሱስ ተሰውሯል አለ። ሲሉት ተሰውሯል፣ ኃይል ተደርጓል፣ ተደብቋል። እና አሁን እናንተ አይደላችሁ የምትኖሩት፣ በእናንተ የሚኖረው ክርስቶስ ነው። እናንተስ የኛስ ህይወታችሁ ማለት የምትኖሩት ወደፊት ነው። አሁን ዝም ብለህ ክርስቶስ በአንተ ውስጥ ትምህርት ቤት ይገባል፣ ክርስቶስ በአንተ ውስጥ ስራ ይሰራል፣ ክርስቶስ በአንተ ውስጥ ይኖራል፣ ብርሃን ሆኖ ለመታየት በአንተ ይጠቀማል። እቺን የምታልፍ 40 ነው 50 60 ዓመትን ክርስቶስ ይኖርባትና በሚቀጥለው ለዘላለም አንተ ትኖራል። እና ህይወታችሁ ሀይድ ተደርጓል፣ ፕሪዘርቭ ተደርጓል፣ ተቀምጦላችኋል። አሁን እየኖራችሁ አይደለም። ዲግሪ ብትይዝ፣ ሚስት ብታገባ፣ ሚሊዮነር ብትሆን ኖረ ሞታል ትባላል። አቤት አቤት! ኖረ ሞታል። ወደፊት ስታየው እንዳልኖርክ ይገባሃል። ጳውሎስ ምን አለ? ወደፊት በእኛ ሊገለጥ ያለውን ክብር ስናስተያየው ይሄ አሁን ያለው ምንም አይደለም አለ። ምንም። ስለዚህ ገና መኖር አልጀመርንም፣ ህይወታችን ተሰውሯል። አሁን በሄኖክ ምትቀኑ አላችሁ። ሄኖክ ተሰወረ። ወይኔ ተሰወረ። ሄኖክ እኮ ከሰው መሃል ከእድሩ መሃል ነው የጠፋው። አንተ እኮ እድር ተመዝግበሃል ግን የለህም። ትምህርት ቤት ገብተሃል። መጽሐፍ ምን ይላል? ህይወታችሁ በእግዚአብሔር ዘንድ ከክርስቶስ ጋር ምን ሆኗል? ተሰውሯል። ተሰውሯል ማለት እግዚአብሔር ስለማያምናችሁ እኮ ነው። በክርስቶስ አዳናችሁና የዳነ ህይወትን በእግዚአብሔር ዘንድ በክርስቶስ ኢየሱስ ውስጥ ምን አረገው? ሰወረው። ምን ማለት መሰላችሁ? እግዚአብሔር በክርስቶስ የመስዋዕት መጠን ልክ አዳናችሁና ይሄን የመሰለ ማዳን በእናንተ እጅ ላይ ማስቀመጥ አልፈለገም። ለምን ሲባል እናንተ እንኳን ለዚህ ትልቅ ማዳን ለመቶ ብር ላትታመኑ ትችላላችሁ። ሄደ ልታጠፋው ትችላለ። ስለዚህ ይህን ትልቅ ማዳን የልጁን የኢየሱስን ህይወት የከፈለበት ስለሆነ አንተው ያዝላቸዋል። እነሱ በአንተ ዘንድ ይሰወር። ተሰውሯል ህይወታችን፣ ህይወታችን ተሰውሯል። ኔልሰን ዳርቢ እንግሊዝ ሀገር ላይ እየዞረ ሲሰብክ ነግራችሁ ይሆናል። እየሰበከ በየጫካው እንግሊዝ ያን እንዳሁኑ አልሰለጠነም። ከአንድ ወረዳ አንድ ወረዳ ሲሄድ ጫካ ነው መንገዱ፣ መሀል ላይ ምናምን ሽፍቶች ወጡ። አንተ ሰባኪ ወይ ከህይወት ወይ ከገንዘብ አሉት። ገንዘቤን ውሰዱ፣ ያው ግን ህይወቴን ግን መውሰድ አትችሉ ማለት። ምን ማለት ነው ሲል፣ ህይወቴ እኮ የለም። ያው አይገባቸውም፣ ሌቦች ናቸው። ህይወቴን እንኳን አታገኟትም፣ ግን ገንዘቤን መውሰድ ትችላላችሁ። ህይወቴን አታገኟትም። እሱ ራሱ ህይወቱን አያገኛትም። ህይወቱ ተሰውራለች። ህይወቱ ተሰውራለች። እዚህ ምድር ላይ ለጊዜው የእሱ ብርሃን መሆን ስላለብን፣ ምስክር መሆን ስላለብን። ጌታ እኮ እዚህ ምድር ላይ ምንም አንተ የሚያኖርበት ሌላ ምክንያት የለውም፣ ምስክር ስለሚያስፈልግ ራሱን ያለ ምስክር መቶ እንጂ ያዳነ ቀን ገሎ ይወስድህ አልነበር። ዳን ካደል ተቀበልከኛው፣ ታዲያ ምን ትሰራለህ? ችግሩ ምንድን ነው? አንተ ስትሄድ ለቀጣዩ ሰው ማን ይመሰክራል? ስለዚህ እድሜ ያጠግብሃል እንድትመሰክር እንጂ እኮ እየኖርን መስሏቸዋል። የለንም፣ ወደፊት ነው የምንኖረው። ህይወታችን ምን ሆኗል? ተሰውሯል። እና ሄኖክ ሰው መሃል ብን ብሎ ጠፋ። አንተ ሰው መሃል ቆመ ተሰውረሃል። አንተ ነህ እንጂ እኔ እኛ የምንባባለው የአየር ላይ አለቃ ሲፈልግህ አጣ። የአየር ላይ አለቃ ምኑስ ናቸው ይላል። ለምሳሌ ተቀብራቸዋል ይላል። ህግና ጸጋ ላይ አስተምሬዋለሁ። ተቀብራቸዋል ይላል። ከክርስቶስ ጋር ተቀብራቸዋል። የተቀበረ ሰው ምን ማለት እንደሆነ ታውቃል? አንድ ሰው እስካልተቀበረ ድረስ ቢሞትም አለ ማለት ይታያል። እንደውም የባሰ አስፈሪ ሆኖ ነው የሚኖረው። የባሰ ከዛም ታረገዋል። እስካልተቀበረ ፒስ የለም። ክስት ቀብረው ከህብረተሰቡ መካከል ከዛን ቀን ጀምሮ ይሰወራል። ከዛች ቀን ጀምሮ ያ ሰው የለም።
ተሰውሯል እና ተቀብረናል ተቀብራል ተቀብራቸዋል በጥምቀት ከርሱ ጋር ተቀብራቸዋል ተቀብራቸዋል ይሁሉ ምን ቦታ ነው መቃብር ቦታ ተቀብራ ኤቭሪባዲ ተቀብራ አሁን ይሄን ምጠቅሰው ለምንድነው ሰይጣን ለሚፈሩ ጴንጤዎች ወይኔ ጣላት ወልጊዜ ከታተለኛል ሰይጣን ነው የሚከታተለኝ እንዴት ተሞተ ይልልኝ መጻምኑ ምልህወታቹ ተሰውሯል በክርስቶስ እዛ እዚህስ ደሞ ተቀብራቸዋል እና ያየር ለያለቃ ለምንድነው እንትና የሚጫወትባቸው ሲባል እነሱ በህይወት አሉ አንተ የለም ተቀብራ ቀብር ነው መቃብር ብቻ ነው እንዳለ መቃብር ተቀብራሃል ስለዚህ አሁን መፍራት ያለበት ማን አቤት መቃብር ላይ ሲዞር ማን ራሱ ይለከፋል ማን ይለከፋል ራሱ ሰይጣን ይለከፋል መቃብር ላይ ነው የሚዞሩ እና ትደናበሩ ሻሎም ክርስቲያን ነን ኢየሱስ የእግዚአብሔር ልጅ ነው አለቀ ለመሰላችሁ ወደዚህኛው ከፍታ እስካልመጣ ድረስ እዛው የሰይጣን ሰፈሩ ታችኛው ክፍል ዝቅታው ሰፈር ሆነ ቀጠላት ነው ምናምን ካልክ አትለያዩ ባልንጀራው ነው የሚቀረው ቡና አጣጭ ነው የሚሆነው ውጣና እሱ የሌለበት ክልል አለ ህይወታችሁ ተሰውሯል በእግዚአብሔር ቀኝ ተሰውራችኋል የላችሁም ተቀብራችኋል የሰላም አምላክ ሰይጣንን ከግራችሁ ወጣ ጃርጎታ እናንተ በእግዚአብሔር ቀኝ ተቀ ያኛው ከፍታውስ ካልገባ የወረድክ ቀን አለቀልህ የወረድክለት አለቀልህ ሁሉ ጥላ ሁሉንም ያስፈራ አብርሃም ርስት አድርጎ ምናምን አብርሃም ተጠራ ልጆቹ ይስሐቅ ያዕቆብ ሚስቱ ሳራ በስተርጅና ወለዱ ምናምን ምናምን ተባለ እነዚህ ሁሉ አምነው ሞቱ ቁጥር 13 እችን አዟት እነዚህ ሁሉ አምነው ሞቱ ይብሉ ኪዳን የእምነት አባቶች በዝማ ጌዲዮን ባርቅ ዮፍታዬ ሶምሶን የብሉ ኪዳን የእምነት መሳፍንቶች በሙሉ ሌሎችም እነዚህ ሁሉ አምነው ሞቱ አምነው ሞቱ የተሰጣቸውን የተስፋ ቃል ምን አላረጉም አላገኙም ሁሉም አምነው ሞቱ አምነው ሞቱ አምነው ሞቱ በእግዚአብሔር የተሰጣቸውን የተስፋ ቃል ግን አንዳቸው አላገኙም አንዳቸው እሺ ዳሩ ግን ከሩቅ ሆነው አዩትና ምን ሆኑት ተሳለሙት ከሩቅ ተስፋቸውን የተሰጣቸውን ተስፋ ከሩቅ እያዩ ሰላም ነው ተስፋ ብለው ሳያገኙ ሞት እግዚአብሔር የተስፋ ቃል ሰጣቸው ሁሉም ግን አንዳቸውም ሳያገኙት ሞቱ አብርሃም ይስሐቅ አቤል ቃየል ሄኖክ ምናም ኖ ላሜ ማቱሳላ ወዘተ ከዛ በኋላ ደግሞ ኢሳያስ ኤርሚያስ ሕዝቅኤል ምናም ጴጥሮስ ላይ እንደጻፈ ነቢያት ሁሉ ተክተው መረመሩ በእነሱ ዘመን የሚሆን መስሏቸው ግን አላገኙም አላገኙም አሁን ወደ እናንተ ተመለሱ ከዛ በኋላ እንግፋ እንግዲህ ሙሴ ተነሳ የሙሴ ታሪክ ጌዲዮን ባርቅ ሶምሶን ይፍታይ ዳዊት ነቢያት ምናም ስለነዚህ ሁሉ እንዳልተርካለ እነዚህ ሁሉ የምነት ሰዎች ተጠቀሱና ሁሉም ሳያገኙ ሞቱ ለምን ትምርታችን የተሻለ ነገሮች የሚል ነው እግዚአብሔር ምን ስላየ አብርሃም ሁሉ ተስፋ በተስፋው ነው ሞቱ ነቢያት ሁሉ ተስፋ በተስፋ አወጀው ሞቱ አንዳቸው ማላገኙ እናንተ ግን እናታችን እዚህ ምድር ላይ ወልዳን ስንመጣ የተስፋው ቃል ከመጣ 2000 ዓመት ሆኖት እናንተ እግዚአብሔር እኮ አንተን በእና አብርሃም ዘመን እንድትወለድ አርጎ አብርሃምን እኮ ማምጣት ይችል ነበር እግዚአብሔር ግን ያን የመሰለ የእምነት አባት በተስፋ ከሩቅ ብቻ አይቶ ሰላም ብሎ እንዲሞት አረገው ያ የቀናንበትን ሙሴ ባህር ከፈለ ምናምን ያለው ሙሴ ከሩቅ አይቶ እንዲሞት አረገው ነቢያት እነ ኢሳያስ ምን የመሰለ መጽሐፍ የጻፉልን የጠረዙልን ተናገሩ ሞቱ አንተ ግን እዚህ ቤት ያለው ሰውዬ ከእናት ማጸን እዚህ ኢትዮጵያ ምድር ላይ ስትወለድና ስታለቅስ ያ የተስፋ ቃል በአካል ከመጣ 2000 ዓመት ለምን ሲባል የተሻለ ነገር እግዚአብሔር ከነሱ ይልቅ ለማን አይቶ ነበር አቤት እዚያው ምን መጥቷል ማለት የተሻለ ነገር ለማን የተፈጸመ በማን የተፈጸመ ለኛ መጽሐፍ እንደምታቃላችሁ እነሱ እነዛ ሁሉ ይቀናንባቸው እግዚአብሔር ሆይ የሙሴን ቅባት ፈልጋለሁ
በጂማ ላይ ያለ ያስሳሰ ባህር እንዲከፍል ብለን ይጸለይንለት። የዩ ቅባት ብለን ይጸለይንለት። እግዚአብሔር ሆይ እንደ አብርሃም እምነትን ምናን ብለን ይጸለይንለት። እንደዛ ይቀናንባቸውና ጾም ጸሎት ያዝንባቸው እምነት አባቶች መጻፉን እንታቃለ እነሱ ያለኛ ሙሉ መሆን አይችሉም። ፍጹማን መሆን አይችሉም። ወደ ሙላት መምጣት አይችሉም። አብርሃም ያለ ጅማው ዳዊት ሙሉ መሆን አይችልም። ሙሴ ከፈለ። አረ ሙሴ ባህሩን የከፈለው ወረ ጀግናው። ኦኬ ያላንተ እንደዚህ ኦ ካልከው ያላንተ ሙሴ ሙሉ አይሆንም። ያላንተ የብሉይ ኪዳኑ ኢሳያስ ሙሉ አይሆንም። ያላንቺ የብሉይ ኪዳኑ ያሰው ሙሉ አይሆንም። የቀናንበት የጸለይንበት ወያልንበት ያሰው ባህር የከፈለ ያሰው እሳት የወረደው ኤልያስ ያሰው ጎልያድን የደረመሰው ያሰው ያ ጦረኛ ያላንተ ጌታዊ ምትለው ጴንጤ ያላንተ ያሰው ሙሉ አይደለም። የብሉይ ኪዳን የእምነት አባቶች ሙላታቸው እኛ ነን። ያለናንተ ወይም ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበርን። ኦኬ እግዚአብሔር መልሱልኝ። አሁን እግዚአብሔር እንግዲህ የተሻለ ኪዳን ነው የምናወራው፣ በተሻለ ነገር መጥቷል። እግዚአብሔር ለአብርሃም ያየው ይበልጣል፣ ለእኔ ያየው ይበልጣል። ላእሺ ቆይ ለእኔ ተውት፣ እኔ አገልጋይ ነኛ የተቀባውን ለእናንተ። እግዚአብሔር ለአብርሃም ያየው ይበልጣል፣ ለአንተ ያየው ይበልጣል። አቤት እኔ የሚገርምን ታውቃለህ? አብርሃም እግዚአብሔር ያየለት እንደሆነ ታውቃለህ? አብርሃም ከምድር ከእንትን ምድር ውጣና ከናን ምድር ግባለሁ እና እቺን ምድር አወርሳለሁ አለ አይደለም? እኔ እኮ አብርሃምን ማደንቀው ምን ታውቃለህ? አብርሃም እግዚአብሔር ያየለት ነገር ከናን የምትባል ምድር ነች፣ ንቃዛ ትገባለህ አለው። አብርሃም በዛ ምድር መቃብር ገዝቶ በቃ ያቃል። እዚህ ምድር ላይ ጥሪ የት ጋር እንደሚደርስ ያቃል። ፋይናሊ አሜሪካን ብትሄድ በአሜሪካ ሳጥን ነው የምትቀበረው። መቃብር እንደሆነ ያቃል። እዚህ መሬት ላይ የፈለገ ኮሊንግ ሃሌሉያ ምናምን ወጣ ከፋልክ ብል ፋይናሉ መቃብር ነው። አብርሃም እግዚአብሔር ያየለት ነገር ወረደበት። ከዛ አብርሃም እንደሆነ ታውቃለህ፣ በእኛ ቀና እግዚአብሔር ምን አለው? ይሄውና ምድሪቷ እዚህ ላይ ድንኳን እንትከልና ኖር አለው። አብርሃም እግዚአብሔር አልተክልም አለው፣ አልተክልም ድንኳን ቤት አልሰራም አለው። ይሄ ሁሉ መሬት ያንተ ነው፣ ያወጣው እኮ ይሄን ሁሉ እንድትወርስ ነው። ምድሪቱ እስከ ባህሩ ድረስ ያንተ ነች፣ ቤት ስራባት። አልሰራም። ይስሐቅ ተነሳን፣ እንዴ አባዬ ቤት እንስራ እንጂ እግዚአብሔር በሰጠን እዚህ መሬት ላይ እኮ ከዚህም ከዚህም የመጡ ጎረቤቶች ሁሉ የመጡ ቤት እየሰሩበት ነው። እንዳሰራ ለምን አባዬ? ይሄንን መሬት ነው እግዚአብሔር ያየልን፣ እኔ አልፈልግም። ለምን? እግዚአብሔር ለሚመጡት ጄኔሬሽኖች ያየላቸው ነገር አለ፣ እሱን ነው የምፈልገው። ብልጥ ነው፣ የእኛን ፈለገ። አረ አብርሃም ይሄ ሁሉ መሬት ያንተ ነው፣ አልሰራም። ይስሐቅ እንጨት ይዞ ሲመጣ እንዳትተክል፣ እንዳትሰራ መጽሐፉን ይላል። እንደዚህ አይነት ሰው እግዚአብሔር ሊሰራ የፈለገው የሰራውን ነገር መውረስ የፈለገ ሰው ነው እንደሆነ ያስታውቃል ይላል። ከዛ ይስሐቅም አባቱን ተረዳ፣ ለልጁ ያዕቆብ አንተ አያትክ ወይም አባቴ ቤት እንዳሰሩ ብሏል። ለምን? እግዚአብሔር ይህን መሬት ውረሱን ያለን፣ እኛ ግን ሌላ ከተማ እንዳለች ሰምተናል። ራሱ እግዚአብሔር የሰራት ከተማ እንዳለች መረጃ ደርሶናል። እንዳሰራ እግዚአብሔር ለምን ሲል ራሴ የሰራትን ስጠን ነው የምትለው። እሺ እሺ። ሶስቱም አያት አባት ልጅ ተመካክረው አውቀው ድንኳን ጨርቅ ሰፍተው ቁጭ አረጀ ድንኳኑ፣ ሰውየው አረጀ። ምን ነው ቢሉ የእኛን ተስፋ አይቶ የኔን እዚህ ጋር የቆምኩትን የአንተን ተስፋ አይቶ። እኛ ደግሞ እግዚአብሔር ሆይ ለእኛ ያየሁ አይደለም ለአብርሃም ያየሁ ይምጣ። ምን ጋሻ መሬት ፎቅ ቤት? አብርሃም የእኛን አይቶ አልሰራም አለ። ቤት አትስሩ እያልኩ አይደለም፣ መንፈሱን አገኛችሁት? አብርሃም ምድር ሲሰጠው ሰማይ ናፈቀ፣ እኛ ሰማይ ሲሰጠን ምድር ናፈቀ። አብርሃም ሰማይ
አልተነገረው ምድር ያንተነሽ ተባለ። ኢየሱስ ለሱ የተሰበከው የምድር ስብከት ነው። እኛ ደግሞ ሰማይ ሲሰበከን ወደ ላይ ይለናል። የምድሩ ሲሰበክ ተው በቃ በዚህ በዛ ዞረን ተገለባብጠን ነው የምንወጣው። እቺን ቃል አጽንታችሁልኝ። እግዚአብሔር ስለኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበር ይላል ቃሉ። ታምናላችሁ? እግዚአብሔር ለሙሴ ወይም ለነሱ ወይም ለእስራኤል ስለነሱ ሳይሆን ስለኛ ያየው ነገር እጅግ የሚበልጥ ነገር ነው። እና እግዚአብሔር ለሙሴ ያየው ይበልጣል አንተ ያየው? እግዚአብሔር ለኢሳያስ ያስጎመጀለው ይበልጣል? ኢሳያስ እኮ ኃይለኛ ነብይ ሳት ገርሶ ሳት ለብስ ይመጣና እሺ በትሉ በትታዘዙ የምድርን በረከት ትበላላችሁ ብሎ እንጀራ በወጥ ያረግባል። ቆጭ ምን ሳረክስ በትታዘዝ እና ተወርሳለ። የለም ኢሳያስ መወረስ የሚባል ቋንቋ አያውቅም። ምን ይላል? የምድርን በረከት ትበላል። ቤት ጆንያ በጆንያ ነው የሚሆነው። በቃ አዎ። ከዛስ ካልታዘዝክ ደግሞ ሰይፍ ይበላሃል። ለዚህ ትልቅ ነብይ ሆኖ መጥቶ የሚነግር ምንድን ነው? ትበላለህ፣ እምቢ ካልክ ትበላለህ። እችን ብቻ ነው ሁሌ የሚያወራው። ትበላለህ ወይ ትበላለህ። በአዲስ ኪዳን ትበላለህ፣ ትበላለህ። መብላት ምናምን የለ። የእግዚአብሔር መንግስት መብልና መጠጥ አይደለችም። መጽሐፉ እንደሚለው ለእኛ ያየው ነገር እጅግ ይበልጣል። እናምናለን። እችን ቃል ታምናላችሁ? በብሉይ ኪዳን ከነበሩ አባቶች ዳዊት ምትቀናበት ዳዊት በጻነቱ ክራር ይዞ ኮረጎረ። እግዚአብሔር እረኛዬ ነው፣ ጎልያድ መጣ ገንድሶ ጣለው። ቤት ዳዊት ዙፋን ላይ ተቀመጠ፣ የሰው ሚስት ቀማ ምናምን። ቤት ዳዊት ሶሎሞን፣ አቤት ወርቁ ብዛቱ፣ አቤት የሚስቶቹ ብዛት። በዚህ ከሆነ ሰው ሚቀና። ሶሎሞን ራሱ ያን ሁሉ ወርቅ አየ። ቤቱን ሲሰራ ሰውኛ ሀገር ላይ በጭቃ እንደሚመርግ እሱ ወርቅ ለጠፈበት። አያየና መጨረሻ ምን ታቃለ? ሚስቶች አበዛ። አሉ ብቻ የሆነ ጢሮስ ላይ የቁንጅና ውድድር ተደርጎ ሚስ ጢሮስ ካሸነፈች ሚስቱ ትሆናለች። ሲዶና ላይ ሚስ ሲዶና ሚስቱ ትሆናለች፣ ትመጣለች። ግብጽ ላይ ሚስ ግብጽ ሚስቱ ነው። በቃ ሚስ የሆኑት ሁሉ ሚስቱ ናቸው። ቁንጅና የሚባለው ሁሉ ላያቸው ላይ ያለው 700 ሚስቶች ፈርሞ አገባ። ማን ነው 300 አንድ ላይ 1000 ማለት ነው። መጨረሻ ግን እንዳል ታቃለች ሰውዬ ሁሉ ከንቱ፣ የከንቱ ከንቱ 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 ነው አለ። ከንቱ አምስት ከንቱ ደረደረ። እግዚአብሔር ከሰሎሞን ይልቅ ለእኔ ያየው ስለሚበልጥ እኔ ምን አልልም ማለት ነው። እኔ ምን አልልም። እዚህ ውስጥ ያሉት ቃላቶች፣ ተስፋዎች በጌታ እነዚህ ሆኑ ምን የታሉት ሁሉ ከንቱ ናቸው ብዬ ካፌ አይወጣ። እሱ በረከቱ ነው፣ ወርቅ ነው፣ ሀብት ነው፣ ብዙ ባሪያ ነው፣ ብዙ ሚስት ነው በረከት። አገባና ሲጨርስ ምን አለ? ሁሉ ከንቱ ነው አለ። አንተ የአዲስ ኪዳን ሰው አይደል? እሱን ቃል አደራ በራስ ላይ እንዳጠቅስ። ለአንተ ያየው ለሰሎሞን ካየው ይበልጣል። ሙሴን እግዚአብሔር 40 ዓመት እሳት እያወረደ እሳት እየጎረሰ ሰውየው በቃ መሬት እየሰነጠቀ ውሃ እያፈለቀ ባህር እየከፈለ አሻገረና መጨረሻ ወስዶት እግዚአብሔር ሙሴ አቤት ይህን ሁሉ ታይቶ ማይታወቅ ታምር አድርጋል። አዎ ግን አትወርስም አለ። አትገባም። 40 ዓመት ሙሉ አገልግዬ ሁለተኛ ይህን ጥያቄ እንዳጠይቅ አትገባም፣ አትገባም። እግዚአብሔር ከሙሴ ይልቅ 40 ዓመት ላልተንከራተትኩት፣ ባህር ላልከፈልኩት ምን ላላልኩት ሰውዬ እግዚአብሔር ለእኔ ያየው ነገር ይበልጣል። የሙሴ ቅባት ምትሉ ተረጋጉ፣ አረጋጎ አንደኛ ቢሰጣችሁ ቅባቱ የሚከፈል ባህር የለንም። እኛን ለመክፈል ነው የምትጠቀሙበት። አቀዋል ነው። አረጋጎ በብሉይ ዘመን ከነበሩ ሰዎች ይልቅ እግዚአብሔር ለማን ያየው ይበልጣል? በቃ እስቲ በዚህ ደስ ይበላችሁ በእናታችሁ። በቃ በቃ እንደዛ ብልና ለእነሱ ካየው ይልቅ ለእኔ ያየው ይበልጣል። ውይን የአብርሃም ታሪኩ ደስ ይላል፣ ይመስጣል ግን እኔም ታሪኬ መጽሐፍ ቅዱስ ውስጥ የሌለው የኔ ይበልጣል። ዋናው ትክክለኛው ዳዊት ያኛው ነው ባለ ስሙ። እኔ ማን እንደሆነ የሆኑ ቄስ ናቸው የሱን ስም ለእኔ ሰጡኝ። እኔ የሰው ስም የቀማሁት ከሱ የሚሻል ነገር እግዚአብሔር እኔ አይደለሁማ፣ እግዚአብሔር ነው ለእኔ ያየው። የሚበልጥን ነገር አይተዋል። የምዕራፍ 13
በዚህ ሁሉ እየተደነቀ ነው እድሜያችን የሚያልቀው። ዋው አብርሃም! ዋው ሳራ! እግዚአብሔር በአብርሃም ቤት ይሰራው። ዋው! መቼ ነው እኔ ላይ ግን እግዚአብሔር እንደዚህ ይሰራው? ዋው ሳራ! ቤት ሳራ በስሙ ባለቀ ሰዓት እግዚአብሔር ግን መቼ ነው ሳራ እንደጎበኘ ነው የሚጎበኘው? አቤት ኖህ ሰራ መርከብ! በስማም እኔ ግን እንደሱ ምችል አይመስለኝም። ዋው ኖህ! ያው ያደነቀ ኖህ ነው በኋላ ከመርከቡ ወጥቶ ጠጥቶ የሚሰክረው እንዳትረሳ። ያው ያደነቀው አብርሃም ነው ዞር ብሎ ገረዲቷ ጋር ገብቶ የጎኑ ጋት ልጅ የሚወልደው። ዋው ዋው! ጥሩ ነው። ደግሞ አደነቃቸው ቁጥር 13 ላይ እነዚህ ሁሉ አምነው ሞቱ። የእምነት አባቶች እናቶች አምነው ሞቱ። የተሰጣቸውን የተስፋ ቃል አላገኙም። ሲዝም ብላችሁ ያው ገባንም አልገባንም እነሱ ያላገኙትን በሉ፣ እኔ አግኝቼዋለሁ። አብርሃም ያላገኘውን፣ ሳራ ያላገኘችውን፣ ኖህ ያላገኘውን እኔ እንዴት እንደሆነ መርከብ ሳልሰራ አግኝቼዋለሁ። አላገኙም። ያን የተስፋ ቃል አላገኙ። ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት፣ ወይንም ሰላም አሉት። ኖህ ከሩቅ አየውና ኢየሱስን ሰላም፣ አብርሃምም ከሩቅ አይቶ 2000 ዓመት በፊት ሆኖ መሲሁ ይመጣል ሰላም ላንተ ይሁን፣ ሁሉም ከሩቅ እያዩት ሰላም አሉት። የእምነት አባቶች ሁሉ ሰላም አሉት። አቤል በእምነት አዩት ሰላም አሉት፣ ሳልዩት አረጉ መሲሁ ሰላም ላንተ ይሁን። አብርሃም ከሩቅ ሰላም ላንተ ይሁን፣ ኮከቡ ይስሐቅ ያዕቆብ ሁሉም ሰላም ሰላም ለርሱ ይሁን። እሱን ለማግኘት ወንድሙን አጭበርበሩም ቢሆን በኩር ሆነ። ከሩቅ ሰላም ሁሉም። ኢሳያስ መጣ፣ በስማ ሕፃን ተወልዶና ወንድ ልጅ ተወልዶ ምንም ሳይወለድለት ገና አገኘዋለሁ ብሎ ጴጥሮስ ምን ይላል? በእነሱ ዘመን የሚሆን መስሏቸው ይመረምሩ ነበር። ሕፃን ተወልዶ ወንድ ልጅ ሰጥቶናል፣ ዋው! ስሙም ድንቅ መከራ እያለ አምላክ፣ በስመ አብ አምላክ መጣ በቃ ማላችን ሲል ኢሳያስ ሳይ ክልተው ሁሉም ከሩቅ እያዩ ሰላም። ኤርሚያስ ተነሶ የጽድቅ ቁጥቋጥ ሊወለድ ነው በቃ መምጣቱን፣ የጽድቅ ቁጥቋጥ መጣ ሲል ኤርሚያስ ክልተው። ዳንኤል አየው፣ የሰው ልጅ የሚመስለውን አየው፣ የለም። ሁሉም እያዩት ሞቱ። ሕዝቅኤል አየውን በመንኮራኩር ላይ ተቀምጦ ኢየሱስን ፊት ለፊት አየ፣ የለም። ከመንፈስ ዓለም ወጥቶ መሬት ላይ ሲመጣ የለም። መሲሁ አልመጣም፣ አዳኙ አልመጣም፣ ደህንነት አልተፈጸመም። ፍየልና በግ እየታረደ ነው። አሁን ዘግናኝ ዘመን ነው። አይተ ገብተ በመንኮራኩሮች ላይ ተቀምጦ ከወገቡ በላይ ሰዓት ሆኖ በቃ አየሁት የሰው ልጅን ብሎ ሕዝቅኤል ሲመለስ የድሮ ሰፈር ነው። መስዋዕቱም እንዳለ ነው፣ ፍየሉም እንዳለ ነው፣ ደሙም እንዳለ ነው፣ የኃጢአት ኩነኔም እንዳለ ነው። ሁሉም ጴጥሮስ እንዳለ እነዛ ሁሉ ነቢያት በእነሱ ዘመን የሚፈጸም መስሏቸው ተክተው ይመረምሩ ነበር። ነገር ግን ሁሉም ሳያገኙት ሞቱ። ሁሉም እሺ። ቀጥሎሳ አብርሃም ተነሳ፣ ይስሐቅ ተነሳ፣ የሙሴ ቤተሰቦች ዮሴፍ ተነሳ። ዮሴፍ በእምነት መሲሁ ይመጣል ምናምን ብሎ ሞቶ ተቀበረ። ከግብፅ አውጥተው መቃብሩን እዛ አደረጉለት። ሙሴ ከተወለደ በኋላ ወላጆቹ አይተው በእምነት ሸሸጉት። ሰንበዲ ይመጣል፣ የመሲሁ አገልጋይ ይሆናል። ሙሴ እዛው። ሙሴም እንዲሁ በእምነት አየ፣ እሱም እንደዛው። ሁሉም በእምነት ጌዲዮን፣ ባርቅ፣ ሶምሶን፣ ዮፍታሄ፣ ዳዊት፣ ሳሙኤል፣ ነቢያት። ስለ እነዚህ ሁሉ እንዳልተርክ ጊዜ ያጥርብኛል። ቁጥር 42 እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል ምን አላረጉ? አላገኙም። ለምን? ያለኛ። እስቲ ያለኔ በሉ። አብርሃም በሉ። ያለኔ ሙሉ መሆን አይችልም። ኖህ፣ የኦሪት ነቢያት፣ የእግዚአብሔር ሰዎች እነ ዳዊት፣ እነ ሶምሶን፣ እነ ባርቅ፣ እነ ዮፍታሄ ያለኔ በሉ ሙሉ መሆን አይችሉም፣ ፍጹም መሆን አይችሉም። አሜን። ከዛ እኔ ታውቃላችሁ ያለኛ ፍጹማን እንዳይሆኑ የዛ ሁሉ ነቢይ፣ የዛ ሁሉ የእምነት አባት፣ የዛ ሁሉ የእምነት እናቶች ሙላት እነማንን? እኛ ነን። ያለኔ አብርሃም ሙሉ አይደለም። ያለኔ ዳዊት ሙሉ አይደለም። እኔ ማለት እኔ እንግዲህ አስብ፣ ጎልያድን አልገደልኩም።
እንደ አብርሃም በእምነት ውጣ ተብዬ አገር አቆራርጬ በግራ ልድኩም እንደ ኖህ መርከብ ሰርቼ ከፍርድ አላመለጥኩም እኔ በኃጢአቴ ሞት የነበርኩስ ይገርማ እሺ ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር እንችንም ፈልገው ስለኛ በአዲስ ኪዳን ከብሉይ ኪዳን አብርሃም ይስሐቅ ያዕቆብ ነቢያት ኤርምያስ ሕዝቅኤል ጌዴዎን ባርቅናም ታሪካቸውን ጴንጤ ቸርች በጣም ነው የሚሰበኩ ታውቃለህ እግዚአብሔር ከነሱ ይልቅ ስለኛ ምን አይቷል የሚበልጥ ነገር አይቷል ምን መጥቷል በአዲስ ኪዳን ከነ አብርሃም ለነሱ ከሆነው ይልቅ የሚበልጥ ነገር መጥቷል እነሱ ተስፋውን ቃል አላገኙ እኔ ግን ስመጣ ራሱ እሱ እዚህ መሬት ላይ መጥቶ ነበር አሉ ስመጣ የዛሬው ሺህ ዓመት ሞቶልሃል አሉ ስመጣ የተስፋው ቃል በመድር ሁሉ ተሰብኳል እና እግዚአብሔር ስለኔ ከነሱ ይልቅ የሚበልጥ ነገር አይቶ ነበር እንኳን ክርስቲያን ሆነን ይህን ጥቅስ ምን ጨርሰው በጴጥሮስ ንባብ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ወይ ጉድ ይሁት እንግዲህ ምን እንደሚል ለእናንተ ስለሚሰጠው ጸጋ በክርስቶስ በኩል ለእኛ ስለሚሰጠው ነቢያት የተናገሩት ጸጋ ትንቢት የተናገሩት ነቢያት ኢሳያስ ኤርምያስ ሕዝቅኤል ዳንኤል ምናምን ሙሴ ስለዚህ መዳን በክርስቶስ ጸጋ ምንድንበት በክርስቶስ ሄዳ ስለዚህ መዳን ተክተው እየፈለጉ መረመሩት በስማም እሺ ቀጥለው በእነርሱም የነበረ የኢየሱስ መንፈስ አርሙኝ የማን መንፈስ ክርስቶስ ኢየሱስ በብሉይ ኪዳንም ማን ነበር ክርስቶስ ነው በስጋ ሲመጣ የሰውነት ስሙ ኢየሱስ እሱ ግን ቀድሞም ክርስቶስ ነው ይሄ ከሙታን ሲነሳ ነው ክርስቶስ የሆነው ብላችሁ የምትቀባጅሩ እሱ አይደለም ከሙታን ሲነሳ አይደለም ሲጸነስ አይደለም ሲወለድ አይደለም በነቢያት ዘመን በዘላለም ውስጥ የነበረ ምንድነው ክርስቶስ ነው እሱ በዘላለም ውስጥም ወልድ ነው ማለት የእግዚአብሔር ልጅ ነው ክርስቶስ ነው ለማለት በእነርሱ የነበረ የማን መንፈስ የመሲሁ ወይም የክርስቶስ መንፈስ ስለ ክርስቶስ ወይም ስለ መሲሁ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረ አየህ በውስጣቸው የነበረው የነቢያት መንፈስ ምን ይመረምር ነበር ስለ ክርስቶስ መከራ ቀጥሎስ ከመከራ በኋላ ስለሚመጣ ምን አቤት ክብር መዳን ያለ እሱ ስለሚቀበለው መከራ ከዛ በኋላ ደግሞ እኛ ስለምንቀበለው ምን ክብር መዳን ያለ እሱ ስለሚቀበለው መከራ እኛ ደግሞ ስለምንቀበለው ክብር ማለት ነው ንባቡ አስቀድሞ እየመሰከረ በምን ወይንም እንዴት ባለ ዘመን እንዳመለከተ ይመረምሩ ነበር መጽሐፍ ላይ ይሄ መቼ ዘመን ይበጽ በእኛ ጊዜ ነው አሁን ነው ይመረምሩ ነበር እሺ ቀጥለው ለነርሱም ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች ማለት ሐዋርያት እና አብራዎች ያሉት ማለት ነው ለነርሱም ከሰማይ በተላከ መንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁን ባወሩላችሁ ነገር ሐዋርያቱ ማለት ነው እነዛ ማለት ነው እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላችሁ አሁን ባዋሪያቱ በመንፈስ ቅዱስ መምጣት በኋላ ለእናንተ የተነገረው ይሄ ትልቅ ነገር እነሱ በዛ ዘመን ለነሱ እንደማይሆን አወቁ ዋው ራሳቸው እንዳላገለገሉ ተገለጠላቸው ይህን ነገር መላእክቱ ሊመኙ ማን ነው ሊመለከቱ ይመኛሉ ለኛ የተደረገውን ነገር ማን ሁሉ አቤት በክርስቶስ መከራ እኛ ወደኛ ስለመጣው ክብር ምኖች ሁሉ ሊያው መላእክት ሁሉ ሊያው ይመኛሉ እናመሰግናለን።